ሰላም ሰላም። የዛሬ ቪዲዮ ምንድነው? የጾም ምግብና እንደዚሁ ደግሞ እንጀራ ነው። እንጀራ የጋገርኩበት ምክንያት ከሀገር ቤት ጤፍ ይዤ መጥቼ ነው። ከዚህ በፊት ከሀገር ቤት የመጣ ጤፍ ተጠቅሜ አላቅምና ለመሞከር ነው። እኔ የምጠቀመው እዙ የተመረተ ጤፍ ነው። ለምሳሌ ካሊፎርኒያ ምናምን። እንደገና ደግሞ የምገዛቸው ሰዎች ራሳቸው እርሻ አላቸው። ከራሳቸው እርሻ የመጣ ነው እና ያ ከሀገር ቤት የመጣ ከሱቅም ቢሆን አንዳንድ ጊዜ ለሆነ ነገር ነጭ ጤፍ ከፈለኩኝ ቀድቼ ትንሽ አመጣለሁ እንጂ ከአበሻ ሱቅ ኮምፕሊትሊ እንትን ገዝቼ አላቅም። ግን አበሻ ናት የምሸጥልን። አይ ቲንክ የራሷ እርሻ አላት ሲባል ሰምቻለሁ። ካልሆነ እሷ አገር ቤት ጤፍ አይደለም ለእኛ የምሸጥልን እና አሁን ይሄንን ከሀገር ቤት ስንመገቡ የነበረ ነው ይዤ መጣሁኝ። እሱን ልሞክረው ነው እና ብዙ ጊዜ ስሰማ እንጀራው ከውሃው ጋር አይስማማም ጤፉ ና የሚባል ነገር ሰማለሁኝ። እና እንደገና ደግሞ ከሀገር ቤት ይዛ የምትመጣ ጓደኛ ነበረችኝ። እሷ ስትጋግረው ምን ጊዜም ቆንጆ ሆኖላት አላቅም። በዛ የተነሳ እኔ ተመኝቸውም አላቅም ማለት ነው። አሁን እንግዲህ እንዴት እንደሚሆን ለማየት ነው። አቦካኩ እንደ በፊቱ ነው። ምንም የቀየርኩት ነገር የለም። ውሃ ምንም ስፔሻል ውሃ አልገዛሁም። ራሱ በቧንቧ ውሃ ነው ሁሌ የምጠቀመው፣ የቧንቧ ውሃ ነው። እዚህ ጋር 5 ፓውንድ ነው የተጠቀምኩት። በእንትን አረኩት፣ በኩባያ አለ። ካሁን በስኬል አርጌ ነው የእንትን ያልኩት። 5 ፓውንድ ነው የተጠቀምኩት እና ከዚህ በፊት በጋገርኩት ላይ የሆነ ሰው ጠየቀኝ። ልክ አላስቀመጥሽም፣ መጠኑን አላስቀመጥሽም ብሎ ያለኝ ሰው ስለነበረ ነው አሁን እዚህ ጋር ይህንን ያደረግኩት ማለት ነው። ስለዚህ አሁን ሲምፕሊ ው እንደምታዩት በስፓቹላ ነው የምቀላቅለው። አላሽም በማሽንም እንትና በሚክሰርም አልሰራውም። ቢከዝ እዚህ ላይ ካዋሃድኩት ውሃው ከተዋሃደ በኋላ ምንም ነገር አይፈልግም። ቢከዝ ምንም አይነት ግሉን ስለሌለው ቢታሽ የሚያመጣው ነገር የለም። ለዚህ ነው እኔ ምንጊዜም አላሽም እንደዚህ አይነት ነገር። ወይ ዳቦ የተለየ አይነት ዳቦ መጋግር ከሆነ ነው እንጂ ኢቭን በአሁን ሰዓት ዳቦ እንኳን ራሱ መታሸት እየቀረ በመጣበት ሰዓት ነው። ስለዚህ አንዳንድ የዳቦ አይነት በእርግጥ መታሸት ያስፈልገዋል። ስለዚህ ይሄኛው አሁን እኔ ሁሌም በምጋግርበት መንገድ ነው የጋገርኩት ማለት ያዘጋጀሁት ለማለት ነው። ቢከዝ ብዙ የምገልጸው ነገር የለኝም። እንጀራ እንዴት ሊወጣልን እንደሚችል እንዴት መጋገር ማናችንም ጀማሪዎች ጋግረን ማናቅ ሰዎች እንዴት መጋገር እንደሚችል በመጀመሪያ የእንጀራ ቪዲዮ ላይ በደንብ ነው የገለጽኩት። ያንን ማየት ማንኛውም ሰው እንጀራ መጋገር ይችላል። ያንን ቪዲዮ ያየ ሰው የጋገረም እየጋገረም ያለ ሰው አለ፣ ከዛ በፊት እምቢ ብሎኛል ብሎ የተወ ሰው። ስለዚህ ይሄ በፍጥነት ነው የሚሄደው። ይሄ ለራሴ እንዴት ነው የሚሆነው፣ ለራሴ ለመማሪያ ነው ይህን ቪዲዮ ይዤ የመጣሁት እና ስለዚህ በዚህ መልኩ ነው የአቦካሁት። እንደዛኛው በዝርዝር ብዙ ላይ ይታይ ይችላል። እዚህ ጋር በፍጥነትም ስለሚሄድ ግን አሰራሩ አንድ ነው። እዚህ ጋር ካቦካው በኋላ ሸፈንኩት በእንትን ምንድን ነው ላስቲኩ ቀዳዳ በጅሁለት አየር እንዲገባው ፎጣ ደግሞ ሙቀት እንዲሰጠው ነው እና ቶሎ እንዲቦካ ማለት በሰዓቱ ጠብቆ እንዲቦካ። ይሄ እንግዲህ ከ48 ሰዓት በኋላ 24 ሰዓት ካውንተር ላይ 24 ሰዓት ደግሞ ፍሪጅ ከገባ በኋላ ወጥቶ ነው። እዚህ ጋር ከራሱ ቀንሼ አብሲት እጠላለሁኝ። ጤፍ ስለሆነ አብሲት ብዙ አይወስድም። ሩዝ ቢኖረው ትንሽ ከፍ ያለ አብሲት ይወስዳል። ስለዚህ በዚህ መልኩ አብሲት እጠላለሁ። አብሲት ከጣልኩ በኋላ ነጭ ጤፍ ከሆነ ቶሎ ነው ብድግ የሚለው፣ ጥቁሩ ሲሆን ይቆያል። እና ይሄም ግፋ ቢል 1 ሰዓት ወይ 1 ሰዓት ተኩል ቢወስድ ነው ለመጋገር ቶሎ ነው ሬዲ የሚሆነው። ጥቁሩ ግን ለመነሳት ይቆያል፣ ጊዜ ይወስዳል። ቢከዝ ይሄኛው ነጩ እንትኑ ነው ኦልሞስት እንደ ስኳርነት አለው። እርሾቹ እንደገና ራሽ ሆኖ ይነሳሉ ማለት ነው። ስለዚህ በዚህ መልኩ ቶሎ ኩፍ አለልኝ፣ ይኸው እየጋገርኩት ነው። በዚህ ምጣዴ ግን ትንሽ ችግር እያመጣ ነው። መሀሉ ይሰማል፣ ዳርዳሩ ግን ብዙ አይሰማም እና አይኑ ይለያይብኛል እንጂ ግን ቆንጆ ነው። በአንዳንድ ጊዜ እንዴት ነው ምንድን ነው በጣም ስቀንሰው ዳርዳሩ ደግሞ እንትን ይላል፣ ሳሞቀው ደግሞ የመሀሉ በጣም ይግላል።
በተረፈ እንጀራው አይኑ በፊት ከጋገርኩት አንድ አይነት ነው። ምን ጊዜ የምጋግረው እንጀራ አይኑ አንድ አይነት ነው፣ ተለይቶ አያውቅም። ቢከዝ አቦካኩ አንድ አይኑ፣ ሰዓቱ አንድ አይኑ ስለሆነ ምንም አይለያይም። እና ላይክ የኔ የእንጀራ አይኑ በቅርቡ ታዩታላችሁ፣ ወይ መጨረሻ ወይ መጀመሪያም ላይ ይታያል። እንዲህ ፍትፍት ያለ በጣም ይሄ እንደ አፍለኛ ቦግ ቦግ ያለ አይደለም፣ እና በጣም ለስላሳ እንጀራ ነው የምጋግረው፣ እና በጣም ቆንጆ እንጀራ ነው። እንግዲህ እዚህ ጋር እያያችሁት ነው እንዴት አይኑ እንዴት ፍትፍት ያለ እንደሆነ፣ እና በጣም ነው የምወደው። እና ለስላ ይሄ ደግሞ በጣም ለስላሳ ነው። አገር ቤት ጤፍ ምነው ብዙ ባመጣሁ ነው ያልኩት። ከዚህም ሀገር ከምንገዛው የበለጠ የለሰለሰ ሶፍት የሆነ ነው እና በጣም ደስ ይላል። ልዩ ነው እና እዚህ ጋር የጾም ፍርፍር ለመስራት ፈልጌ ነው እና የጾም ፍርፍር ላይክ እንደ ቋንጣ እንዲመስልልኝ ማሽሮም ነው የተጠቀምኩት። በደንብ ነው ያቁላላሁት፣ በደንብ ነው የጠበስኩት። ማሽሩሙ ላይክ ልዩ እስከሚሆን ድረስ እና እዚህ ጋር ደግሞ ቲማቲሙ መጀመሪያ ስቲም አድርጌ ቀቅየዋለሁ። እሱን ከተፍኩት በኋላ ከዚህ ጋር ከጠርሙስ ውስጥ ከምታዩት እንትን ፔስት አንድ የሻይ ማንኪያ ጥሩ የሻይ ማንኪያ ከቲማቲሙ ጋር ቀላቀልኩት። ቆንጆ ከለር ይሰጠዋል፣ እንደገና ቆንጆ ጣዕም ይሰጠዋል። እና ፔስት ባይበዛ ጥሩ ነው። ፔስት ሲበዛ ስኳር የማለት ነገር ያመጣል። እና ከቲማቲሙ ጋር ስንቀላቅለው በጣም ቆንጆ የሆነ ፍሌቨር ነው የሚሰጠው። እዚህ ጋር ነጭ ሽንኩርትም አለ። እንደዚህ ድፍጥጥ አድርጌ ነው የጨመርኩበት። በኋላ ደግሞ ዝንጅብልም እንደዚህ ፍቄ ጨምራለሁ ወደ መጨረሻ አካባቢ እና ከቤት ከቀሩኝ ነገሮች ላይ ስለሰራው ማሽሩሙ አንድ ይቺ ሰፊ ጠፍጣፋ ትልቅ ሳንዱች የሚያክለው ለሳንዱችም ይጠቀሙበታል። እሱን የተጠቀምኩት ምክንያቱ እሱ እንደ ሌሎቹ እንደዚህ ሳጊ አይሆንም፣ ጭፍልቅ አይልም፣ በስሎ እንትን አይልም። ይሄ እንዴት ነው ልስልስ አይልም። ይሄ ልክ እንደ ስጋ እንትኑን ይዞ ነው ፈርጠም ብሎ ነው ቁጭ የሚለው። ስትበሉት በጣም ይበስላል ግን ሼፑን አያጣም እና ደንበኛ ስጋ ነው የሚመስለው። በእንጀራ መካከል ስጋ ኒያ ላይ ቋንጣ ፍርፍር እወዳለሁ፣ ግን ለእኔ ምንጊዜም ስጋ ብዙ ስለማልበላ እንደዚህ አይነት ነገር ነው የምጠቀመው። እና ይሄ ብዙ ጊዜ ተጠቀምኩበት ነገር ስለሆነ ነው። ብዙ አይነት ማሽሩም ተጠቅሜ ያኛው ግን ልዩ ነው። አይፈርስም፣ ምን አይልም፣ እንደዚህ ጭምልቅ አይልም፣ ሳጊ አይሆንም። ልክ እንደ ቋንጣ ነው የሚቀመጠው። አያውቀውም ሰው እስካልበላው ድረስ ቋንጣ ነው የሚመስለው። እና የውስጡ ጥቁሩ ነገር የጸጉር የሚመስለው እሱን ገፎ ማውጣት ነው። እሱን ወይ ፍቆ በማንኪያ ነገር ፍቆ ማውጣት፣ ከዛ ከተፍ ከተፍ አድርገን በቋንጣ መልክ መክተፍ እንችላለን ከፈለግን። ካልሆነ ደግሞ በቁመት መክተፍ እንችላለን። በቋንጣ መልክ ለመክፈት ደግሞ ዙሪያውን የቆረጡ በክብ ማውጣት ዙሪያው። ከዛ በኋላ እንደገና አንዱ ጫፍ ብቻ ቆርጠን እንከፍተዋለን። እሱ ልክ ቋንጣ ነው የሚመስለው። እንደዛ ሞክረዋለሁ። ይሄ ግን ትንሽዬ አንድ ብቻ ማሽሩም ስለሆነ ነው እንደዛ ማድረግ አልቻልኩም። እንደዛ ከቆረጥ ወይ ሁለት ወይ ሶስት ፒስ ነው የሚሆነው። ለዚህ ነው ይህን ኪዩብ ኪዩብ የቆረጥኩት። እንደነገርኳቸው ቤት ውስጥ ካለኝ ሌፍቶቨር ከሆነ ነገር ላይ ነው የሰራሁት ማለት ነው። እና በጣም አቁላልቼ በጣም ጊዜ ወስጄ ነው የሰራሁት። ኢቭን በፍጥነትም እየሄደ ምን ያህል ጊዜ እንደሚሄድ እያያችሁት ነው። በጣም ቆንጆ። እኔ ምግብ ጣዕም የሚመጣልኝ ብዙ ከማብሰል ነው። ብዙ ሰዓት በበሰለ ቁጥር ጣዕሙ በጣም ቆንጆ እየሆነ ይመጣል። ስለዚህ እዚህ ጋ እንጀራውን ስጨምረው ካሜራው ኦን ሳላረገው ረስቸው ነው። ግን ዝም ብዬ ብጥስ ብጥስ አርጌ ነው። ትኩስ እንጀራ ስለነበረ ሶሱ ላይ ጨመርኩበት። ገልበጥ ገልበጥ አርጌ ነው ያወጣሁት። በጣም ልዩ ነው። ይኸው እንደምታዩት ማሽሩሙ ትንሽ ስለሆነ ነው እንጂ ብዙ ቢሆን ልክ እንደ ቋንጣ እንደ ስጋ ነው እንደዚህ በደንብ እየተቀመጠ በጣም ነው የሚያምረው። በጣም ቆንጆ ነው። ማሽሩም ለይተን መግዛት አለብን። ለዚህ ለፍርፍር የምንጠቀም ከሆነ ያኛውን ትልቁ ያልኳችሁ አይበስልም በቀላሉ። በጣም ቆንጆ ልክ እንደ የስጋ ያህል ነው የሚቁላላው። ምንም ነገር አይሆን እና በዚህ መልኩ አለቀ እላችኋለሁ። ይኸው የጾም ምግብ በየአይነቱም ሰርተን እንደገና ለኔክስት ዴይ
እንደዚህ ተመገብንበት በጣም ቆንጆ ነው። እኛ ኦልሞስት ዴሊ ዳይታችን ስለሆነ ለእኛ አዲስ አይደለም። በጣም ቆንጆ ነው። ስላያችሁት በጣም አመሰግናለሁ። ደህና ሁኑልኝ ባይ